ሰላም ሰላም ሰላም፣ በጌታ የተወደዳችሁና የተከበራችሁ ውድ የእግዚአብሔር ልጆች በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። እንደምን አላችሁ? እንደምን ሰነበታችሁ? ይህንን የከበረውን ሰላምታ እንድንለዋወጥ በእንዲህ አይነት ሁኔታ ሆነን በጌታ ፊት እንድንገናኝ እግዚአብሔር ከዘመናት በፊት መልካም ፈቃዱ ስለሆነ በመጀመሪያ እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁኝ። ክብር ለእግዚአብሔር ይሁን። የተወደዳችሁና የተከበራችሁ በክርስቶስ ኢየሱስ ደም የተዋጃችሁ በምድር ላይ የክርስቶስ አምባሳደሮች፣ የደም ፍሬዎች፣ ይህንን የመጨረሻውን ታላቁን ተልእኮ ከግብ ለማድረስ የተነሳችሁ በሁኔታዎች ሳትገደቡ፣ በነገሮች ሳትረበሹ፣ ምንም ሁኔታዎች ባይመችም ጳውሎስ ለጢሞቴዎስ የመከረውን ምክር ተቀብላችሁ ቢመችም ባይመችም የወንጌልን አገልግሎት አገልግል ብሎ በተናገረው መሰረት እናንተም ይህንን ምክር ተቀብላችሁ ያላችሁበት፣ የምትኖሩበት፣ የሚሰሩበት ስራዎች፣ ስፍራዎች ሁሉ ምንም ለዚህ አገልግሎትና ለዚህ ፕሮግራም የማይመች ቢሆንም ያንን እውነት በልባችሁ በመያዝ ይህንን ታላቅ የሆነውን ኮንፈረንስ በአየር ላይ አዘጋጅታችሁ ለራሳችሁም ለሌሎችም ብርሃን ለመሆን የተዘጋጃችሁ ውድ እህቶቼና ወንድሞቼ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ክብር ለእግዚአብሔር ይሁን። ይህንን የመጨረሻውን ጩኸት አብረን እንድንጮህ፣ ይህንን የመጨረሻውን ተልእኮ ወደ ግብ እንድናደርስ በያለንበት ለዚህ ለከበረው ጥሪ የጠራንን ጌታዬን አሁንም ከልብ እያመሰገንኩ የጌታ ሰላም የጌታ ፍቅር ከሁላችሁም ጋር ይሁን እያልኩኝ ሰላምታዬን ለማቅረብ እወዳለሁ። ዮሐንስ ራእይ 3 14 እና 15 ያለው ክፍል ነው የምናጠናው። ዮሐንስ ራእይ 3 14 እና 15 ነው። እስቲ ይህን ክፍል አንብበን ከዛ በኋላ ጸሎት በማድረግ መንፈስ ቅዱስ እንዲያስተምረን ከጌታ ጋር የምንገናኝበት ይሆናል። በጌታ ስም አነባለሁ። እንዲህ ይላል፣ በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብላ ጻፍ አለኝ። አሜን የሆነው የታመነውና እውነተኛ ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንማ መልካም በሆነ ነበር። እንዲህ ለብ ስላልህ በራድ ወይም ትኩስ ስላልሆነ ከአፌ ሊተፋ ነው ይላል። ዋናው የመልእክቱ መሪ ክፍል እዚህ ጋር በደንብ እንድታስተውሉ ይፈልጋለሁ። በላዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለኝ ብሎ ዮሐንስ ነው ይህን እየተናገረ ያለው። ይህንን መልእክት ይዞ የመጣው መልአክ ነው፣ ታላቁ ገብርኤል። ከዛ ወደ ዮሐንስ ይዞ መጣ፣ ለዮሐንስም እየተናገረ ነበር። ከዛ በኋላ እንዲህ ብለህ ጻፍ፣ ወደ ለወደውቅያ ቤተ ክርስቲያን እንዲህ ብለህ ጻፍ ብሎ አሁን መልእክቱን እየሰጠ ያለው መልአክ ነው። መልእክቱ የጌታችን የኢየሱስ ክርስቶስ ራእይ ነው። ይህንን ራእይ መልአኩ ተልእኮ መጣና ለዮሐንስ ይህንን ሲናገር ነው የምንሰማው። አሁን በለወደውቅያ ቤተ ክርስቲያን ላይ ያለው ነገር በይሪዋል የላዶቅያ ቤተ ክርስቲያን ይህን ትመስላለች። ስለዚህ ለዚች ቤተ ክርስቲያን የሆነውን እውነተኛ የሆነው ምስክር የሆነው አሜን የሆነው የታመነውና እውነተኛ የሆነው በእግዚአብሔር ፍጥረታት መጀመሪያ የነበረው እንዲህ ይላለው ምለው፣ ያ ማለት ስለ ጌታ ኢየሱስ ክርስቶስ ነው እየጠቀሰ ያለው። በፍጥረታት መጀመሪያ ነበረው ጌታ ኢየሱስ ክርስቶስ፣ ፍጥረት ሲፈጠርም አብሮ ነበር፣ በእግዚአብሔር ከእግዚአብሔር ጋርም ነበር። የታመነው እውነተኛም ደግሞ እሱ ነው እና መልእክቱ እንዲህ ነው የሚለው፣ በራድ ወይም ትኩስ እንዳይደለ ስራዬን አውቃለሁ ነው የሚለው። እዚህ ጋር በደንብ አስቦ፣ ጌታ ኢየሱስ ክርስቶስ የሚያውቅ አምላክ ነው። የውስጣችንን ያውቃል፣ የልባችንን ያውቃል፣ ህይወታችንን ይረዳል። ስለዚህ ነው እቺ ቤተክርስቲያን እቺ ምን አይነት ነች? በራድ ወይም ትኩስ አይደለችም አውቃለሁ። በራድ ወይም ትኩስ ብትሆንም መልካም በሆነ ነበር አለና ከዛ በኋላ ምን አለ? ያንቺ ባህሪ እንዲህ አይነት ባህሪ ያለ ምንድነው ባህሪው? ለብ ያልክ ነህ፣ ለብ ያልክ ነህ። ስለዚህ ለብ ያልክ ከመሆኑ የተነሳ እኔ የምላደርግ ነው ልተፋህ ነው
አሁን ግልጽ የሆነው የፍቅር መልእክት ነው እያስተላለፈ ያለው፣ ልተፋህ ነው። በዚህ ዙሪያ ላይ ደግሞ መንፈስ ቅዱስ እንዲናገረን እንዲያስተምረን፣ ጊዜውን እንዲቆጣጠር፣ አየሩን እንዲቆጣጠር፣ ቴክኖሎጂውን እንዲቆጣጠር፣ ኔትወርኩን እንዲቆጣጠር፣ በተለይም ደግሞ በውጭ ሀገር ያሉት እህት ወንድሞቼ ሁኔታዎች በማይመችበት በሱቅ ውስጥ በጓዳ ውስጥ ኤርፎን በጆሮ አድርጋችሁ የምትሰሙትንም እግዚአብሔር ነገሮቹን እንዲያመቻች እንዲረዳችሁ ጊዜውንና ሰዓቱን ለእግዚአብሔር አሳልፈን በጸሎት በመስጠት መልእክቱን እንጀምራለን። እንጸልይ ከኔ ጋር። በላይ በሰማይ ያለ በከበረው ዙፋን ላይ ገናኝና ከብረህ የምትኖር እጅግ አድርገ የምትወደንና የምታፈቅረን አባታችንና አምላካችን ሆይ እኔና ወገኖቼ በእንዲህ አይነት ሁኔታ በአየር ላይ በተሰራችው ቤተ ክርስቲያን ላይ ይህንን ታላቅ የሆነውን ኮንፍራንስ እንድንካፈል በአንድ ላይ ስምን እንድንጠራ ስምን እንድናውጅ ይህንን ጥልቅ የሆነውን ምስጢር እንድንመረምር ይህንን ጊዜና ሰዓት በእድሜያችን ላይ ጨምረ ስለሰጠህን እጅግ አድርገን እናመሰግናሃለን። ምንም የማንመች ሰዎች ብንሆንም እንደ በራልን ብርሃን መሰረት የማንኖር ሰዎች ብንሆንም በበራልን ልክ የማንመላለስ ሰዎች ብንሆንም በተገለጠልን ጌታ ሆይ መገለጥ ልክ የማንኖር ሰዎች ብንሆንም አንተ አሁንም የፍቅር አምላክ ስለሆንክ ይህንን የፍቅርን መልእክት ጌታ ሆይ በግልጽ በምታስተላልፍበት ሳምንት እኛም ልንሰማ ደግሞ ልንናገር ልንሰብክና ልንሰበክ ልንዘምርና የሚዘምረውን ልንሰማ በፊትህ እንድንሰበሰብ ዘንድ ይህንን ቀጠሮ አንተ አመቻችተህ ስለሰጠህን እጅግ አድርገን እናመሰግንሃለን። ዘላለም አምላክ እግዚአብሔር ሆይ እለምንሃለሁ፣ በዚህ ሰዓት ስላደረክልን ስላስደናቂ ስራዎች ሁሉ ክብር ለዘላለም ለስሜ ይሁን። እህቶቼን ስለተጠቀምካቸው፣ ወንድሞቼን ስለተጠቀምካቸው ጊዜያቸውን፣ ጉልበታቸውን፣ ጊዜያቸውን እንዲሰጡ ሁሉ ነገራቸውን ወደ መሠዊያ እንዲያመጡ ይህንን ሰማያዊ ልብ ስለሰጣቸው እጅግ አድርጌ አመሰግናለሁ። አሁንም እለምናለሁ የኔ ጌታ በዚህ ኮንፈረንስ ላይ ስጋና ደም ዝም እንድል ስጋና ደምን የሚቆጣጠር የሚገዛ የእግዚአብሔር መንፈስ ቅዱስ በዚህ ኮንፈረንስ እንዲሰለጥን አገልጋዮችን እንዲጠቀም ሰሚዎችንም እንዲጠቀም የአገልጋዮችን አንደበት በእሳት እንድትነካ የጌታ ሆይ ሰሚዎቹንም ጆሮ በእሳት እንድትነካ ሁሉንም ነገር መንፈስ ቅዱስ ብቻ እንዲቆጣጠር በኢየሱስ ስም እለምናለሁኝ። በተለይም እኔም ባሪያ ደካማ ልጅ ምንም ይህንን የጥልቅ የሆነውን ምስጢር እንኳን ልናገር ከምናገሩት ሰልፍ መሆን የማይገባኝ ተራ ደካማ ልጅ ይህንን የከበረውን ቃል ይዤ በልጆች ፊት ሲቆም እንደ ልማድህ ባከበርከኝ መድረክ እንድታከብረኝ በቀባኸኝ ቅባት እንድትቀባኝ ትላንት በነካኸኝ እሳት እንድትነካኝ ዛሬም እንነትን እንድትቆጣጠር ደምና ስጋ በመንፈስ ቅዱስ ተገዝቶ ጌታ ሆይ መንፈስ ቅዱስ ብቻ እንዲጠቀመኝ እኔ ቃል ይሁንና አንተ ውስጥ ላይ ሆነ ተናግረ ልትሰማ ላለች ለአንዲት ነፍስ ልትናገር ያለውን የወደድከውን እውነት እኔን ባሪያን ተጠቅመ እንድትናገር በኢየሱስ ስም እለምናለሁ። እኔን ብቻ አይደለም በዚህ ኮንፈረንስ ላይ እንድናገሩ የተዘጋጁት ወንድሞቼ በመዝሙር በምክር በጸሎት በተሰጣቸው ጸጋ የሚያገለግሉትን ልጆችን ጌታዊ የሚያገለግል የሚጠቀም መንፈስ አንድ ነውና አንድ መልእክት፣ አንድ ጥሪ፣ አንድ ድምፅ በእያንዳንዳችን ልብ እንድታስቀምጠን ዘንድ በኢየሱስ ስም እለምናለሁኝ። የዛን መምላክ እግዚአብሔር ሆይ ይህንን የመጨረሻውን መልእክት፣ ይህንን ትውልድን የሚያዘጋጅ መልእክት፣ ይህንን ግልጽ የሆነውን መልእክት፣ የፍቅርን መልእክት ስንናገር መንፈስ ቅዱስ ይጠቀምብን፣ መንፈስ ቅዱስ ይናገረን፣ መንፈስ ቅዱስ ያስተምረን፣ መንፈስ ቅዱስ ይቆጣጠረን። ጉባኤውንም ፕሮግራሙንም ቀናቱንም ለአንተ ያሳልፈ የሰጠው አንተ ተረከብ። እያንዳንዳችንን ለክብር ይግዛ። ዝም ብለን ፈቃድን በሕይወታችን ለማማድ እንድንችል ዘንድ ጸጋ ይናብዛለን። ኃጢአት በደል መታለፋችንን በደም ይሸፍን። ተናገረን፣ እኛ እንስማ። ሰምተን ደግሞ ለክብር እንድንኖር ዘንድ እርዳን እና በማዕከላችን ተገኝ። ይህንን ቁልፍ የሆነውን ክፍል አንተ ቁልፉን ከፍተ ለልጆች ተናገር። ጥልቅ የሆነውን ምስጢር ገልጠ ለልጆች ተናገር። በበራልን ልክ በተገለጠልን መሰረት መናገር መስማት እንድንችል ዘንድ እርዳን። ይህንን ስለምታደርግ ተባረክ እና ተናገረን፣ በማዕከላችን ተገኝ። ፈቃድን ፈጽም፣ መጨረሻችንን ሰማይ አድርግ። ባለቀውና ባበቃው በዚች በ11ኛው ሰዓት ሁላችንን የማዘጋጀን በሕያው ልጅ በክርስቶስ ክብር ስም አሜን፣ አሜን። ለዚህ መልእክት ርዕስ ሰጥቻለሁ። ከዛ
እኔ ባለኝ በተሰጠኝ ወይም በተገለጣልኝ በተረዳሁት ልክ ነው እና ይህንን መናገር የሚችለውና ሁላችሁም ደግሞ መንፈስ ቅዱስ በሚያስተምራችሁ ልክ እንድትከታተሉ በጌታ ፍቅር ላስታውሳችሁ ላሳስባችሁ እወዳለሁ። የታድሶ ልብ የላዶቅያ መልእክት። የታድሶ ልብ የላዶቅያ መልእክት። ይህ ታላቁ መልእክት የላዶቅያ መልእክት በመባል ይታወቃል። ራእይ 3 14 እስከ 16 ያለውን ስንመለከት ይህ መልእክት የላዶቅያ መልእክት በመባል ይታወቃል። የላዶቅያ መልእክት ማለት የፍቅር መልእክት ማለት ነው። ቃሉ ቀጥተኛ ቢሆንም ግልጽ ቢሆንም ስራህን አውቃለሁ፣ በራድም አይደለህም፣ ትኩስም አይደለህም፣ ለብ ያልህ ነህና ስለዚህ ካፌ ልተፋ ነው። በቃ ግልጽ የሆነው መልእክት ነው ማለት ነው። ብዙ ጊዜ ልንገራችሁ፣ ሰዎች ወደ እናንተ መጥተው ዳር ዳር ሳይላችሁ ዝም ብሎ ሳይዞር ቀጥታ የሆነ ነገር ሲናገር ያ ሰው እናንተን ይወዳችኋል ማለት ነው። ቀጥታ በቃ እኔ ውስጥ ያለውን እኔን ማን እንደሆን እንዲህ ነህና እንዲህ ብትሆን የምለው ነገር ያ የፍቅር መልእክት ነው፣ የፍቅር ድምፅ ነው። አንዳንዱ ዳር ዳር ይሄዳል፣ ያማል፣ በአማላጅ ሊናገር ይፈልጋል። ውስጡ ሌላ አድርጎ አፉን ሌላ አድርጎ ይጠቀማል። ነገር ግን ትክክለኛና እውነተኛ የሆነው ሰው ምን ይሆናል? ፊት ለፊት ይናገራል። ቀጥታ እንዲህ ናንተ ይላል። ያ ሰው ልንገራችሁ የፍቅር ሰው ነው፣ የሚወዳችሁ ሰው ነው፣ ለእናንተ ትልቅ ቦታ ያለው ሰው ነው እና ያን ሰው ውደዱት። ይህንን መልእክትም ስንመለከት የላዶቅያ መልእክት ማለት የፍቅር መልእክት ነው። በአጠቃላይ እንድታስተውሉ እፈልጋለሁ። ይህ የፍቅር መልእክት የሆነው ለምንድን ነው? ጌታ ኢየሱስ ክርስቶስ ቀጥታ መልአኩን ልኮ ለዮሐንስ ነው የተናገረው። ምን ብሎ ነው የተናገረው? በራድ ወይም ትኩስ አይደለህም፣ ለብ ያልክ ነህ። ባህሪ ያንተ ማንነት ለብ ያለ ነው። ስለዚህ ምን ሊያደርግ ነው? ካፌ ልተፋህ ነው የሚል መልእክት ነው ያስተላለፈው። ከዛ በኋላ ቀጥሎ ደግሞ ያሉትን ነገሮች ይቀጥላልና ይሄ የፍቅር የሆነውን መልእክት ከመቀበል በፊት አንድ ነገር ቅድም ፊት ለፊት የተናገር የታድሰው ልብ እና የላዶቅያ መልእክት የታደሰ ልብ የሌለ ሰው ይህንን መልእክት ሊቀበል አይችልም። የተለወጠው ልብ የሌለ ሰው፣ መንፈስ ቅዱስ ያልተቆጣጠረ ልብ ያለ ሰው ይህንን መልእክት ሊረዳ አይችልም። ከመልእክት በፊት የሚቀድም ነገር አለ። አንድ ነገር የታደሰ ልብ ያስፈልጋል። የተለወጠ ልብ ያስፈልጋል። በንስሐ ራሱን ያዘጋጀው ልብ ያስፈልጋል። ቅን የሆነው ልብ ያስፈልጋል። መንፈስ ቅዱስን ለመቀበል የተዘጋጀ ልብ ያስፈልጋል። መንፈስ ቅዱስን ለመስማት የተዘጋጀ ልብ ያስፈልጋል። ይህንን ታላቅ የፍቅርን መልእክት የሚናገረው ባለቤቱ ጌታ ኢየሱስ ክርስቶስ ሲናገር ለመስማት ሰምቶ ተግባራዊ ለማድረግ ተግባራዊ አድርጎ ለሌሎች ለማስተላለፍ የተዘጋጀ ልብ ያስፈልጋል። ለዚህ ነው የታድሶ ልብ እና የላዶቅያ መልእክት ርዕሱን ይህን ያረኩት የሰጠሁት። በዘመናት ይህ መልእክት ተላልፏል። ብዙዎች በዚህ መልእክት ዙሪያ ላይ ሰብኳል፣ ብዙዎችም አንብበናል። ለምንድነው ታዲያ ይህ መልእክት ውጤታማ ያለው ነው? ለምንድነው ይህ መልእክት በእኛ ላይ ፍሬ ያላፈራው? ለምንድነው ይህንን መልእክት ተቀብለን ልባችን ውስጥ ፍሬ አፍርተን ለሌሎች መትረፍ ያቃታን? ለምንድን ነው? ምክንያቱም የታደሰ ልብ የለንም። የታድሶ ልብ ያስፈልጋል። የታደሰ ልብ፣ የተለወጠ ልብ፣ የሚፈራ ልብ፣ የሚንቀጠቀጥ ልብ፣ የተሰበረ ልብ፣ ይህንን እውነት ለመሸከም ለመቀበል ተቀብሎ ለሌሎች ለማስተላለፍ የሚጓጓ ልብ፣ የሚቀና ልብ ያስፈልጋል። ከዛ በኋላ የላዶቅያን መልእክት ይህ ልብ ቦድ ቶሎ ብሎ ይቀበላል። ባልታረሰው መሬት ላይ ይህ ላይ ይዘራም ዘር አይዘራም። ታውቃላችሁ አይደል? ምንም ምርጥ ዘር ብትይዙ ምንም ምርጥ ዘር ከግብርናም ከሄድም ፈልጋችሁ ብታመጡ፣ ብዙዎች የገበሬ ልጆች ናቸው። ምርጥ ዘር ውጤታማ ሊሆን የሚችለው የተዘጋጀ መሬት ሲኖር፣
ምርጥ ዘር ብዙ ፍሬ ብዙ ምርት ሊያስገኝ የሚችለው ያ ዘር የሚዘራበት መሬት የተዘጋጀ ለም የሆነው መሬት ሲሆን፣ ጌታ ኢየሱስ ክርስቶስ ሁላችሁም የምታውቁት በዘሪው ምሳሌ እኮ ሳስተምራቸው ነበር አይደለም? አንድ ዘር በመንገድ ዳር ወደቀ፣ አንዱ በጭንጫ መሬት ላይ ወደቀ፣ እሾህ ያለበት መካከል፣ አንዱ ደግሞ በመንገድ ዳር ወደቀ፣ አንዱ ደግሞ ለም በሆነው መሬት ላይ ወደቀ ይላል። አራቱም ዘር እኮ ተመሳሳይ ዘር ናቸው። የዘራው ዘሪውም ደግሞ ገበሬውም አንድ ነው። ተመሳሳይ ፍሬ፣ ተመሳሳይ ዘር፣ ተመሳሳይ መዳበሪያ የተጨመረበት ነው። በመንገድ ዳር የተዘራው፣ በጭንጫ መሬት የተዘራው፣ በእሾ መካከል የተዘራው፣ ለም በሆነው መሬት ላይ የተዘራውም ተመሳሳይ ዘር ነው። ልዩነቱ ግን የመሬቱ መዘጋጀት ነው። ዘሩ የወደቀበት ቦታ ነው ልዩነቱ። ዘሩ የወደቀበት ቦታ ነው ውጤታማነትን ሊያስገኝ የሚችለው። ሁላችሁም እንደምታውቁት በለም መሬት ላይ የወደቀው ዘር 60 80 ከዛም በላይ 100 ፍሬ አፈራ ይላል። ሌላው ግን በመንገድ ዳር የወደቀው ወዲያውኑ በወፍ ተበላ። በጭንጫ መሬት የወደቀውም ወደታች የሚሄድበት ድንጋይ ስለሆነ ስሩን የሚሰድበትን ቦታ አጦ ደርቆ ቀረ ይላል። በእሾ መካከል የተዘራውም ትንሽ አደገ፣ ነገር ግን እሾ አነቀ ይላል። እንድታስተውሉልኝ ይፈልጋለሁ። ዘሩ አይደለም ችግሩ፣ ከዘሩ አይደለም ችግሩ፣ ከዘሬውም አይደለም ችግሩ፣ ከዘሩ ጋር አይደለም ችግሩ። ግን ዘሩ የወደቀበት መሬት ነው ችግሩ። ስለዚህ ይህም የላዶቅያ መልእክት ከመሰበኩ በፊት የተዘጋጀ ልብ ያስፈልጋል። የታድሶ ልብ ያስፈልጋል። የተለወጠው ልብ ያስፈልጋል። ፍሬ ለማፈር ለመቀበል መልእክቱን የኔ ነው ብሎ ለመቀበል የተዘጋጀው ልብ ያስፈልጋል። ለዚህ ነው የታድሶ ልብ እና የላዶቅያ መልእክት። መጽሐፍ ቅዱስ እንዲህ ይላል፣ መዝሙረ ዳዊት 51:17 ላይ እንዲህ ይላል፣ የእግዚአብሔር መስዋዕት የተሰበረው መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። እደግመዋለሁ። መዝሙረ ዳዊት 51:17 የእግዚአብሔር መስዋዕት በደም ስሙን የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። እውነተኛ የወንጌል ማሳ የተዋረደ ልብ ነው። እውነተኛ የመልእክቱ ማሳ መልእክቱ ዘሩ የሚያርፍበት ልብ ነው። ያ ልብ ያልተዘጋጀ ከሆነ እሾ ጭንጫ መንገድ ዳር ከሆነ መልእክቱ አያስፈልግም። የተሰበረውንና የተዋረደውን ልብ እግዚአብሔር ይፈልጋል። በተሰበረውና በተዋረደው ልብ ላይ የሚዘራው መልእክት ከራሱ አልፈው ለሌሎች ይተርፋል። አሁን እያወራ ያለሁት የላዶቅያን መልእክት የሚቀበል ልብ ተዘጋጅቷል ወይ አልተዘጋጀም? ለዚህ ነው ርዕሱን የታደሰው ልብ እና የላዶቅያ መልእክት። የታደሰ ልብ፣ የተለወጠው ልብ አላችሁ? ዘመናት ምኞት 304 ላይ እንዲህ ብሎ ይናገራል፣ የመንፈስ ቅዱስን ተጽዕኖ የሚቀበሉ ልቦች የእግዚአብሔር በረከት የሚተላለፍባቸው መስመሮች ናቸው ይላል። እደግመዋለሁ፣ የመንፈስ ቅዱስን ተጽዕኖ የሚቀበሉ ልቦች የእግዚአብሔር በረከት የሚተላለፍባቸው መስመሮች ናቸው ይላል። የላዶቅያ መልእክት የተጽዕኖ መልእክት ነው። የላዶቅያ መልእክት የፍቅር መልእክት ነው። የፍቅርን መልእክት፣ የንስሐን መልእክት፣ የለውጥን መልእክት የሚቀበሉ ልቦች የታድሶ ልቦች ናቸው። የታደሰ ልብ፣ የታድሶውን መንፈስ የተቀበሉ ልቦች የኔ መልእክት ሊቀበል ይችላል። እንደዚህ አይነት ልብ ከሌለ ይህ የምተላለፈው የላዶቅያ መልእክት አሁንም ባልተዘጋጀው ልብ ላይ ከወደቀ እንደገና በጭንጫ መሬት ላይ፣ በመንገድ ዳር፣ በእሾ መካከል እንደተዘራው አይነት ዘር ውጤታማ አይሆንም። ያለ ጊዜው ይለቀማል በሰይጣን። ያለ ጊዜው ስሩ ይደርቃል። ያለ ጊዜው በእሾ ታንቆ ይጠፋል። ይህንን መልእክት ከመቀበላችሁ በፊት፣ ለዚህ መልእክት ከመዘጋጃችሁ በፊት የታድሶ ልብ አላችሁ? የተለወጠ ልብ፣ የተዘጋጀ ልብ፣ እግዚአብሔር የሚያርፍበት ልብ አላችሁ?
እንዲህ ይላል። ከጽሑፎቹ አንዳንድ ነገር አነባለሁ። ታድሶ በቤተ ክርስቲያን ውስጥ የሚሆነው እውነተኛ ምስክር ለላዶቅያ ቤተ ክርስቲያን የሰጣትን መልእክት በሙሉ ልብ ከመቀበል ነው። ይህ ልብ አንዲት ቤተ ክርስቲያን የላዶቅያን መልእክት እውነተኛ የሆነውን ምስክር መቀበል የምትችለው እውነተኛ የሆነው መልእክት እግዚአብሔር አምላክ ለቤተ ክርስቲያን የሰጣት መሆኑን ልትቀበል የምትችለው የታደሰ ልብ ሲኖራት ነው። ቤተ ክርስቲያን ራሷን በታድሶ ውስጥ ስታስገባ ነው ይህንን መልእክት ልትቀበል የምትችለው። ለዚህች ቤተክርስቲያን፣ ለቅሬታው ቤተክርስቲያን፣ ለመጨረሻው ቤተ ዘመን ቤተክርስቲያን የተሰጣትን መልእክት ቤተክርስቲያን ልትቀበልና ልትኖርባት የምትችለው ይህ የታደሰ ልብ ሲኖራት ነው። ይህ ለቤተክርስቲያኑ የታድሶ ልብ ካለ የላዶቅያ ቤተክርስቲያን መልእክት ምን ያመጣል? ለአንዲት ቤተክርስቲያን አንድ የመጀመሪያው ምን ያመጣል? የእውነተኛ ንስሐና የኑዛዜን መንፈስ ያመጣል። በደንብ እንድታስተውሉ ይፈልጋለሁ። ይህ የላዶቅያ መልእክት የሚያርፈው ልብ የተዘጋጀ ከሆነ ይህንን የላዶቅያ መልእክት ለመቀበል የታደሰውና በመንፈስ ቅዱስ ውስጥ የተዘጋጀ ልብ ካለ ይቺ ቤተክርስቲያን ይህንን መልእክት ከተቀበለች በኋላ ምንን ያስገኝላታል? በደንብ ስሙኝ። ምንን የሚያስገኝላታል? አንድ ለቤተክርስቲያን የእውነተኛ ለቤተክርስቲያን ያለው የክርስቶስ መልእክት ይቺ መልእክት ምን ያመጣል? ኩራትን፣ የራስን ጽድቅና የራስን ብቃት ከቤተ ክርስቲያን ያስወግዳል። መጀመሪያ በደምስ ኩራትን፣ የራስን ጽድቅ፣ የራስን ብቃት፣ አታላይነት አክትሞ እነዛን አስወግደው እኔነትን፣ የራስ ወዳድነትን፣ የራስን ጽድቅ እኔ በቂ ነኝ አለኝ አውቃለሁ ሙሉ ነኝ ማለትን፣ አታላይነትን ከቤተ ክርስቲያኒቱ ውስጥ አስወግዶ እውነተኛ ንስሐንና እውነተኛ የሆነውን የኑዛዜን መንፈስ ለቤተ ክርስቲያን ያመጣል። ምክንያቱም ይህ መልእክት የሚያርፍበት ልብ የተዘጋጀ ከሆነ ይህ ልብ እኔነትን፣ ኩራትን፣ ሙሉነትን፣ በቃኝነትን፣ አለኝ በቂ ነኝ እችላለሁ የሚለውን ነገር ያስወገደ ልብ ይህን መልእክት ከተቀበለ በኋላ ወደ ንዛዝና ወደ እውነተኛ ንስሐ እንዲመጣ ያደርጋል። ይህ መልእክት መልእክቱም ለኃጢአተኛው የተጸጸተውን ነፍስ እንዲጸና የክርስቶስ ጽድቅ ስጦታ እንዲያገኝ ወደ መስቀሉ ስር ይመራዋል። የታደሰ ልብ ያለው ሰው ይህንን መልእክት ሲቀበል ወዴት ነው የሚመራው? በደም የሚመገር የምትመለከቱ ከኃጢአት የሚጸጸት ማንነትን ይፈጥራል። ኃጢአተኛ መሆኑን እንዲያውቅ የሚያደርግ ሕይወት በውስጡ ያሳድራል። ከዛ በኋላ የክርስቶስን ጽድቅ ስጦታ እንዲያገኝ ያንን ሰው ወዴት ያደርጋል? ወደ ጌታ ኢየሱስ ክርስቶስ ወደ መስቀሉ ይመራዋል። የተዘጋጀ ልብ ይህንን መልእክት ሲቀበል፣ የተለወጠ ልብ ይህንን መልእክት ሲቀበል ያንን ግለሰብ ያችን ቤተ ክርስቲያን ወደ ኑዛዜ፣ ወደ እውነተኛ ንስያ፣ ወደ ክርስቶስ መስቀል ይመራል። የሁሉ ነገር ቁልፍ የክርስቶስ መስቀል ነው። የክርስቶስን መስቀል የሚመለከቱ አይኖች ወደ ታድሶ ልብ ይመጣሉ፣ ወደ ተለወጠው ማንነት ይመጣሉ። ይህን የተለወጡ ልቦች፣ የታደሱ ልቦች፣ ወደ ክርስቶስ የቀረበ ልብ፣ የክርስቶስን መስቀል ሁልጊዜ የሚመለከት ልብ ይህንን መልእክት ከተቀበለ በኋላ ቤተ ክርስቲያን ውስጥ ታላቅ ለውጥ ይመጣል። የታደሰ ልብ እና የላዶቅያ መልእክት። የተወደዳችሁ እህቶችና ወንድሞች ለዚህ መልእክት ተዘጋጅቷል ልባችሁ? እውነት ምናልባት የተለመደው ኮንፈረንስ ነው እያደረጋችሁ ያላችሁ? ሌሎች ኮንፈረንስን ስለሚያደርጉ፣ ሌሎች ቤተክርስቲያናት እንደናንተ በአየር ላይ የተሰሩ ቤተክርስቲያናት አገልጋዮችን ስለሚጠሩ፣ ርዕሶችን አዘጋጅቶ ለሌሎች መልእክትን ለማስተላለፍ ስለሚያዘጋጁ ብቻ ነው የተዘጋጃችሁ? ወይም የዚህን የፍቅርን መልእክት የላዶቅያ መልእክት የፍቅር መልእክት ነው ብያችኋለሁ። ይህንን የፍቅርን መልእክት ለመቀበል የተዘጋጀ ልብ አላችሁ? ልባችሁ ተዘጋጅቷል? ይህ ሲሆን ይህ መልእክት በልባችሁ ላይ ሲያርፍ ወደ ክርስቶስ መስቀል ይመራችኋል።
እውነተኛ የሆነውን ከልብ የመነጨ ንስሐ እንዲመጣ ያደርጋል። ይህ መልእክት የፍቅር መልእክት፣ ግልጽ የሆነው መልእክት ከክርስቶስ ሲሰሙ ታላቅ ለውጥ በቤተ ክርስቲያን ይመጣል። ቤተ ክርስቲያን ልታልፍ ባላት ችግር ወቅት ማንም ገለልተኛ ሆኖ የሚቀር አይኖርም። ሉቃስ 11 23 ላይ ዳሹ ስትመለከቱ ጌታ ኢየሱስ እንዲህ ብሎ ተናገራችሁ፣ ከኔ ጋር ያልሆነ ይቃወመኛል አለ፣ ከኔ ጋር ያልሆነ ግን ብቻ ያተርፋል ነው ያለው። እውነት ግልጽ ነው። በቃ ከክርስቶስ ጋር ያልሆነው በመከራ ውስጥ ሊያልፍ አይችልም፣ በችግር ውስጥ ሊያልፍ አይችልም። በከባድ ማዕበል ውስጥ ሊያልፉ የሚችሉት ከክርስቶስ ጋር የሆኑ ናቸው። ከክርስቶስ ጋር መሆን ማለት ደግሞ የታደሰ ልብ፣ የተለወጠ ልብ መኖር ማለት ነው። የታደሰና የተለወጠ ልብ፣ የመንፈስ ቅዱስን ተጽዕኖ የሚቀበል ልብ ሲኖር፣ የተሰበረውና የተዋረደው ልብ ሲኖር፣ ጌታ ኢየሱስ ክርስቶስ በዛ ልብ ውስጥ ያድራል። በዛ ልብ ውስጥ ክርስቶስ አደረ ማለት ክርስቶስ ከኛ ጋር ማለት ነው። ሁልጊዜም መስቀሉ በእኛ ውስጥ በእኛ ሕይወት ውስጥ ይታያል ማለት ነው። ያን ጊዜ ነው ይህንን መልእክት የፍቅር መልእክቱን ልናስተውል ልንረዳ የምንችለው። ይህ ግልጽ የሆነውን የፍቅር መልእክት አዎንታዊ በሆነ ሁኔታ መቀበል ለህይወት የተባረኩ ውጤቶችን ያመጣል። በራእይ 3 14 እና እስከ 22 ድረስ ያለውን መልእክት የሚቀበሉ ልቦች፣ የተዘጋጀ ልብ ሲሆን ምን ያደርጋል ማለት ነው? ህይወት ወደ ተባረከው ውጤቶች እንዲመጣ ያደርጋል። ህይወታችን የተለወጠ ይሆናል፣ የታደሰ ይሆናል። በፊት ከነበረው ማንነት የተለየን ሰዎች እንሆናለን። ከማስመስማል፣ ከአታላይነት፣ ከተቀላቀለው ማንነት የተለየን ሰዎች እንሆናለን ማለት ነው። ስለዚህ የታደሰ ልብ ነው ያላችሁ ወይ? የተቀላቀለ ልብ፣ ደንዳና ልብ ነው ያላችሁ ወይ? የተሰበረ ልብ ነው ያላችሁ? በእግዚአብሔር ዘንድ የተናቀ ልብ ነው ያላችሁ ወይም በእግዚአብሔር ዘንድ የተዋረደ ልብ ነው ያላችሁ? እግዚአብሔር የማይንቅ ልብ ነው ያላችሁ? ይህን መልእክት ከመቀበላችሁ ራሳችሁን ማዘጋጀት አለብን። እነሱም እውነተኛ ለውጥ ከዓለም መለየት፣ ሥጋን ማሸነፍና ከላይ የተገኘ አዲስ ህይወት ናቸው። የተለወጠው ልብ፣ የታደሰ ልብ ያሉ ሰዎች ይህንን ግልጽ የሆነውን እውነተኛ የሆነውን መልእክት ሲቀበሉ በእነሱ ህይወት ውስጥ ምንድን ነው የሚመጣው? ታላቅ ለውጥ ይመጣል። እውነተኛ ለውጥ ይመጣል። ያ ለውጥ አንድ ከዓለም መለየት ነው። የታድሶ ልብ ያላቸው ሰዎች ከዓለም ጋር እቁብ የላቸውም። ከዓለም ጋር ግርብትና የላቸውም። ከዓለም ጋር አንድነት የላቸውም። ከዓለም ጋር አብሮነት የላቸውም። ዓለምን አይመስሉም። የተለዩ ናቸው። በደም ስሙኝ። የታደሰ ልብ ያላቸው ሰዎች ታላቅ ለውጥ በህይወታቸው እንዲሆን ክርስቶስ ከነሱ ጋር የሆኑ ሰዎች፣ የተሰበረና የተዋረደ ልብ ያላቸው ሰዎች ይህንን መልእክት ከተቀበሉ በኋላ በእነሱ ህይወት ውስጥ የሚመጡ ለውጦች ነው። ምና አንድ ከዓለም ጋር የተለዩ ናቸው። በቃ ዛሬ ይቺ ቤተ ክርስቲያን ተቀላቅላለች። ቤተ ክርስቲያን ማለት ህንፃ አይደለም። ቤተ ክርስቲያን በየቦታ የተገባው ግንብ አይደለም። እግዚአብሔር አምላክ በዚች ምድር ላይ ያስቀመጣት እውነተኛ ቤተክርስቲያን ማለት ህዝብ እኛ ነን ማለት ነው። ዛሬ የተቀላቀለው ህይወት ነው ያለን። ከባቢሎን ውጡ የሚለውን ድምፅ የማንሰማ ሰዎች በአለባበስ፣ በአነጋገር፣ በስራ፣ በአመጋገር ሁሉ ከዓለም ጋር የተቀላቀለን ሰዎች ነን። ዓለም የሚያደርገውን እያደረግን አገልጋዮች ነን። ለዚህም እኮ ነው በራድ ወይም ትኩስ አይደለሽም ለብ ያልሽ ነሽ። ወይ በራድ መሆን ነው ወይም ትኩስ መሆን ነው። ያ ማለት ወይም ዓለማዊ መምሰል ወይም ጌታን መምሰል። ስለዚህ ነው የተቀላቀለ ማንነት ነው ያለሽ። ስለዚህ ካፌ ሊተፋሽ ነው የሚለው ሰማይ። ይህ የፍቅር መልእክት የሚቀበሉ ልቦች መጀመሪያ ይህ መልእክት ከተቀበሉ በኋላ ይሆናል ከዓለም ይለያሉ። መልእክቱ ወደዛ ነው የሚያመራን። ያን የታድሶ ልብ ያላቸው ሰዎች ከዓለም የሚለዩ ናቸው። ሁለተኛ ሥጋ ነው ያሸንፋሉ። ዛሬ ሥጋ ብዙ ነገር ይመኛል አይደል? ያንንም እንድታደርግ ይህንንም እንድናደርግ ሥጋ ይፈልጋል። ዓለም የሚያደርገውን እንድናደርግ፣ ዓለም የሚሽሞነመነውን እንድናደርግ፣ እንድንሞሸ፣ ራሳችንን እንድናጌጥ፣ ጌጣጌጦችን፣ ዓለም ያመጣቸውን እንግዳ አማልክቶችን በማንነታችን ላይ እንድናደርግ ዓለም ሲያዝ፣ ሥጋ ሲያዝ። ሥጋን ማሸነፍ ያልቻሉ ሰዎች የታድሶ ልብ የሌላቸው ናቸው።
የታድሶ ልብ ያላቸው ሰዎች ከዓለም ይለያሉ። የታድሶ ልብ ያላቸው ሰዎች ስጋን ያሸንፋሉ። የታድሶ ልብ ያላቸው ሰዎች አዲስ ህይወት በህይወታቸው ይለማመዳሉ። እነዚህ ሰዎች ደግሞ ይህንን የላዶ ቀን የፍቅር መልእክት እንደሰሙ ይህንን ህይወት በህይወታቸው ይተገብራሉ። የትኛው ህይወት ነው ያላችሁ? ይህ ያልተለየ ማንነት ካላችሁ ስጋን ማሸነፍ የማትችሉ ከሆነ የላዶ ቀን መልእክት መቀበል አትችሉ። ይህንን በዚህ ሳምንት የሚሰበከውን ወንጌል መስማት የምትችሉ ከሆነ እግዚአብሔር አምላክ ይናገራል። የታደሰው ልብ እንዲኖራቸው ይፈልጋል። የተለወጠ ልብ፣ የተሰበረ ልብ፣ ቅን የሆነው ልብ፣ መልእክትንና ለውጥን የሚሻ ልብ፣ ዓለምና ስጋን ለማሸነፍ ለማዋረድ የተዘጋጀ ልብ እንዲኖር ሰማይ ጥሪ ያደርጋል። በቤተ ክርስቲያን ውስጥ በእያንዳንዱ ግለሰብ ልብ መፈጸም ያለበት የእውነተኛ ታድሶ ስራ ይህ ነው። ይሄ ነው በቃ ዋናው መልእክት። በቤተ ክርስቲያን ውስጥ እና በእያንዳንዱ ግለሰብ ልብ ላይ መፈጸም ያለበት የእውነተኛ ታድሶ ስራ ይሄ ነው። አንድ፣ ከዓለም የተለየ ልብ። ሁለተኛ፣ ስጋን የሚያሸንፍ ልብ። ሶስተኛ፣ አዲስን ህይወት በህይወቱ ለመለማመድ የሚናፍቅ ልብ ያላቸው ሰዎች የእውነተኛ ታድሶ ስራ በህይወታቸው ይገልጣሉ። በግለሰብም በቤተክርስቲያን ደረጃ ይህ ለውጥ ሊመጣ የሚችለው የታድሰው ልብ ሲኖር ብቻ። ያንን የታላቁን ተልእኮ ወይም የፍቅርን መልእክት ለመቀበል ይህ ልብ ያልተዘጋጀ ልብ ካለ አሁንም በድንጋይ ላይ እንደሚፈስ ውሃ ነው። አሁንም በጭንጫ መሬት ላይ እንደተዘራ ዘር ነው። አሁንም በእሾ መካከል እንደተዘራ ዘር ነው። እሾ ማለት ዓለማዊነት ነው። አንድ ሰው ክርስትናን ይጀምራል፣ ክርስቲያን ነኝ ይላል፣ ማገልገል ይጀምራል። ነገር ግን ዓለማዊነትን የሚያመጣ ከሆነ ፋሽኑ፣ ዓለም የሚያመጣቸው ነገሮች ምን ያደርጋል? ያንቃል፣ ይታነቃል። በፋሽን ይታነቃል፣ በጌጣጌጥ ይታነቃል፣ በባቢሎናዊ ትምህርት ይታነቃል። እውነተኛ የሆነውን መልእክት በመቀበል ይታነቃል። የወንጌልን ምስጢር፣ የወንጌልን እውነት ከመቀበል ይልቅ ዝም ብሎ የሆነውን ትርክት፣ የሆነውን በስም የሚመለከውን አምልኮን ይቀበልና ይታነቃል። ያ ሰው ይሞታል ማለት ነው። ስለዚህ ነው አዲስ ህይወት መለማመድ መቻል ማለት የላዲ ቆድ መልእክት ለመቀበል የታድሶ ስራ ያስፈልጋል። መልእክቱን ባለመቀበል ለብ ብለው መቆየትን፣ ወግ ጠባቂነትን፣ በራስ ጽድቅ መሞለትን የሚመርጡ ሰዎች በብጠራ ጊዜ ተበጥሮ ይወጣሉ፣ ይጠፋሉ። በደም ስሙኝ፣ ይህንን መልእክት ለመቀበል እምቢ ብለው የታድሶ ልብ የሌላቸው የመለወጥ ህይወትን የማይፈልጉ አዲስ ህይወትን የማይፈልጉ ከዓለም መለወጥ መለየት የማይፈልጉ ሰዎች እነዚህን ነገሮችን አጥብቆ ይይዛሉ። ወግን ብቻ የሚጠብቁ ይሆናሉ። በራሳቸው ጽድቅ የተሞሉ ናቸው። ለምሳሌ ማርቆስ 7:7 ላይ ይላል፣ ይህ ህዝብ በከንፈሩ ያመልከኛል፣ በልቦ ግን ከኔ የራቀ ነው። የሰውን ወግና ባህል እያመለኩ በከንቱ ያመልኩኛል ይላል። ዛሬ በከንቱ የሚያመልኩ ብዙ ሰዎች አሉ። የታድሶ ልብ ግን የሌላቸው የላዲ ቆን መልእክት መቀበል የማይፈልጉ አሉ። ኢየሱስ ብቻ በቃ ነው፣ ኢየሱስ ጌታ ነው ይላሉ። የኢየሱስን ህይወት መኖር አይፈልጉም። ኢየሱስ ሰማዕትነትን ሞቱ፣ ኢየሱስ መስዋዕትነትን ከፍለዋል። እነሱም ለዓለም መስዋዕትነትን አይከፍሉም። ጌጣጌጥን ያደርጋሉ። የአምልኮት መልክ አላቸው፣ ግን ኃይሉን የካዱ ናቸው። ስለዚህ ነው ወግ በራስ ጽድቅ የተሞሉ ናቸው ይላል። እነዚህ ደግሞ በራስ ጽድቅ መሞላትን የሚመርጡ ሰዎች ናቸው። እነሱ አያችሁ፣ በቃ ኢየሱስ በቂ ነው እኮ፣ ሌላ አያስፈልግም። ይህንን አያስፈልግም። ይሄ ህግ ነው፣ ይሄ ወግ አጥባቂነት፣ ይሄ አክራሪነት አያስፈልግም። በቃ ኢየሱስ በቂ ነው። እንደፈለክ ሁን፣ እንደፈለክ ልበስ፣ እንደፈለክ ብላ፣ እንደፈለክ አግጥ ይላሉ። እነዚህ የአምልኮት መልክ ያላቸው ናቸው። እነዚህ ምን ይባላሉ? በራድ አይደሉም፣ ትኩስም አይደሉም። ለብ ያሉ ናቸው። እነዚህ መልእክትን መቀበል የማይፈልጉ ናቸው። ከዓለምም ጋር መሆን ይፈልጋለሁ፣ ከቤተ ክርስቲያን ጋር መሆን ይፈልጋለሁ፣ ከክርስቶስ ጋር መሆንም ይፈልጋለሁ፣ ዓለም የማጠሸውን ነገር መጠቀም ይፈልጋለሁ። እንደፈለኩ ልኑር፣ ምን ቸገረኝ። ሰባቱንም ቀን ስራ እየሰራው ልኑር፣ ሁሉም ቀናት ምንድን እኩል ናቸው፣ ምን ቸገረኝ እያሉ ራሳቸውን የሚያሟኙ እነዚህ መልእክትን ለመቀበል የማይፈልጉ
ለብ ያሉ ማንነት ያላቸው ሰዎች ናቸው። እነዚህ ሰዎች በራስ ጽድቅ የሚመሩ በቂነን የሚሉት የራሳችን ምግብ በቃ አንድ ስም ብቻ በእኛ ይጠራ የሚሉ እነዚህ ሰዎች በብጠራው ይህ የላዶቅያ መልእክት በሚያመጣው ብጠራ ላይ ተበጥሮ ይወጣሉ። እንደዚህ አይነት ልብ ያላቸው ሰዎች ይህ የላዶቅያ መልእክት ያበጥራቸዋል፣ ከቤት ያወጣቸዋል። በለበችነኝት የኖሩ ሰዎች እነዚህ ሰዎች ከቤተ ክርስቲያን ይወጣሉ። ይህ የላዶቅያ መልእክት በራድ ወይም ትኩስ አይደለህምና ከአፌ ሊተፋ ነው አለው ጌታ ኢየሱስ። ከአፍ የሚተፉ ነፈ ሰዎች የታድሶ ልብ የሌላቸው ሰዎች ናቸው። ታድሶን በህይወታቸው መለማመድ የማይፈልጉ ለውጥን የማይፈልጉ መለወጥን የማይፈልጉ በወግና በባህል እያመለኩ በከንቱ ዘመናቸውን የሚጨርሱ ሰዎች የታድሶ ልብ የሌላቸው ሰዎች ናቸው። እነሱ ይወጣሉ፣ ይጠፋሉ ነው የሚለው። የጌታ መልእክተኛ ይህንን እውነት እንዲህ ብላ አስቀምጣለች። ስላየሁት ብጠራ ትርጉም ጠየቁት። እውነተኛ ምስክር ለላዶቅያ በቀረበላቸው ቀጥተኛ ምስክር ምግብ አማካኝነት የሚሆነው እንደሆነ ታየኝ ይላል። ይህም የላዶቅያ መልእክት በተቀበለው ልብ ውስጥ ውጤት ይኖረዋል። መልእክቱን ከፍ እንዲያደርግና ቀጥተኛውን እውነት እንዲያቀርብ ይመረዋል። አንዳንዶች ይህንን ቀጥተኛ ምስክር አይታገሱም። ለምን? ተቀላቅሎ መኖር ነው የሚፈልጉ። ዓለምንም መምሰል ይፈልጋሉ፣ እግዚአብሔርንም መምሰል ይፈልጋሉ። ጠንካራ የሆነ መልእክት ወደ ልብ ሲመጣቸው መቀበል አይፈልጉም፣ አይወዱትም። በተቃዋሚነት ይነሰበታል። ምን ችግር? ይሄ አክራሪዎች ናቸው። ምን ችግር አለ? ኢየሱስ በቂ ነው። በክርስቶስ ኢየሱስ ድነናል። በጸጋ ድነሃል። በቂ ነው። ብትሰርቅም ግደል፣ ሕግ ማክበር አያስፈልግም። በጸጋ ድነሃል፣ አይዞህ እያሉ ሰዎችን የሚያማኙ ሰዎች አይታገሱም፣ በተቃዋሚነት ይነሳሉ። በእግዚአብሔር ሕዝብ መካከል ብጠራን የሚያመጣው ይህ መልእክት ነው ይላል ጽሁፎቹ። ቀደም እርል ራይቲንግ የሚለው ወይም ቀደም ጽሁፎች በሚለው በትንቢት መጽሐፍ ላይ የተወሰደ ነው። የክፍል ያነበብኩት 270 ገጽ ላይ ታገኛላችሁ። የቀደም ጽሁፎች በሚለው መጽሐፍ 270 ገጽ ላይ ስታነው ይህንን ነው የሚታገኙት። አያችሁ፣ እውነተኛ የላዶቅያ መልእክት ሲሰበክ የማይቀበሉ ሰዎች አሉ። ምክንያቱም እንደፈለጉ መኖር ነው የሚፈልጉ። የታደሰው ልብ የላቸውም። እውነትን ለመቀበል የተዘጋጀ ልብ የላቸውም። ለእውነት መኖር የሚቀበል ልብ የላቸውም። ተመሳስሎ ለመኖር የሚፈልጉ ሰዎችን የሚያሳስቱ እየተሳሰቱ የሚኖሩ እነዚህ ለብ ያሉ ሰዎች እውነተኛ የሆነውን የክርስቶስን ልብ መቀበል አይፈልጉም። የቤተ ክርስቲያን አዳራሻ የሚወሰነው መልእክት ተቀባይነት ባገኘ ሁኔታ ላይ ተንጠልጥሎ ያሉ እንዴት ያሉ ወሳኝ ውጤቶች ናቸው። ጥልቅ ንስሐን ማምጣት አለበት። የሚቀበሉ ሁሉ ይነጻሉ። ስለዚህ አንዲት ቤተ ክርስቲያን አንድ ትልቅ ደረጃ የምትደርሰው መጨረሻውን ማየት የምትችለው እነዚህን ነገሮች ስትፈጽም ነው። ጥልቅ የሆነው ንስሐ ማምጣት አለባት። ጥልቅ የሆነው ንስሐ። እነዚህ ጥልቅ የሆነው ንስሐ ለማምጣት የሚፈልጉ ሰዎች የተዘጋጁ ልቦች ናቸው። የታድሶ ልቦች፣ የተሰበረ ልብ ያላቸው ሰዎች፣ የመንፈስ ቅዱስን ተጽዕኖ የሚሰሙ ልቦች፣ መንፈስ ቅዱስ ሲናገር የሚያዳምጡ ልቦች ራሳቸውን የሚያዘጋጃሉ፣ ለለውጥ ይዘጋጃሉ፣ ጥልቅ ወደ ሆነው ንስሐ ይመጣሉ፣ ስጋንና ዓለምን ያሸንፋሉ፣ ከተቀላቀለው ማንነት ይለያሉ። ያን ጊዜ የላዶቅያ መልእክት ውጤታማ ይሆናል። ቤተ ክርስቲያን ወደፊት የሚገጥማትን እድል የሚወስነው የከበረ ምክር ጨርሶ ቸል ባይባልም ቀላል ግምት ተሰጥቶታል። ይህ ምክር ጥልቅ ንስሐን ማምጣት አለበት። የላዶቅያ ምክር እንገባበታለን። ገዳም ወደ ምክሩ ወደ ዋናው መልእክት ልንገባበት ነው። አሁን እየተዘጋጀ ልብ የሚያዘጋጅ ምልክት ነው እያስተላለፍኩ ያለሁት። አያችሁ፣ ትክክል የከበረውን ምክር ጨርሶ ቸል እንኳን ቤተክርስቲያን ባትልም ቀላል ግምት ተሰጥቷታል። ዛሬ ለዚህ እውነተኛ የሆነው ምክር ለላዶቅያ ምክር ይህ ምክር ጥልቅ ንስሐን ማምጣት አለበት። ምክሩ በእውነት የሚቀበሉ ሁሉ ይታዘዙታል፣ ይነጹማል። ቅድም በተናገርኩት መጽሐፍ ላይ ነው እርል ራይቲንግ ወይም ቀደምት ጽሁፎች በሚለው 270 ገጽ ላይ ይህንን ታገኛላችሁ። እውነተኛ የሆነውን መልእክት የሚቀበሉ ልቦች፣ የላዶቅያን ምክር የተቀበሉ ልቦች ወደ እውነት ምን ይሆናሉ? ራሳቸውንም ሌሎችንም ወደ መስቀሉ ያመጣሉ። ተዘጋጅታችኋል? ይህ ልብ አላችሁ? ይህንን ታላቅ የላዶቅያን የፍቅር መልእክት ለመቀበል ተዘጋጅታችኋል? ይህ መልእክት ወደ ንስሐ ያዘጋጃል። ይህ መልእክት ብጠራን ያመጣል። ይህ መልእክት ቤተክርስቲያንን ሁለት ይከፍላታል። ይህ መልእክት በራድ የሆኑትና ትኩስ የሆኑትን ሰዎች ቤተክርስቲያን ውስጥ ይለያል። ለብ ያሉ ሰዎችን ከቤተክርስቲያን ያስወግዳል።
በራስ ጽድቅ የተሞሉትን ሰዎች፣ በራስ መንፈስ የተሞሉትን ሰዎች፣ በራስ ማንነት ተሞልቶ የምንም ባይም ሳይኖራቸው አለን የሚሉትን ሰዎች ይህ መልእክት ታላቅ ለውጥን ያመጣል። ተዘጋጅታችኋል ለዚህ ለውጥ? ተዘጋጅታችኋል ለዚህ እውነት ለውጥ? ጥልቅ ወደ ሆነው ንስሐ ለመግባት ወይም ተለይቶ ለመውጣት ለብ ያለው ህይወት? ይህንን ለማድረግ የተዘጋጀ ልብ ያላችሁ የታድሶ ልብ እና የላዶቅያ መልእክት የታድሰው ልብ ወይም የተለወጠ ልብ ይህንን መልእክት ለመቀበል ይዘጋጃል። ስለዚህ የተወደዳችሁ እህቶቼና ወንድሞቼ እየጸለያችሁ እንድትጠብቁ ፈልጋለሁ። ይህ ልብ አላችሁ፣ የተሰበረ ልብ አላችሁ፣ መንፈስ ቅዱስ የሚናገረውን ይህን ተጽዕኖ ለመቀበል ተዘጋጅታችኋል። ይህንን ተጽዕኖ መቀበል እንድትችሉ ይህ ልብ ኖሮን ይህንን መልእክት ተቀብለን ራሳችንን እንድንለይ፣ እንድንታደስ፣ እንድንለወጥ በክርስቶስ ኢየሱስ ፊት ነገ ለሚመጣው ለታላቁ ቢጠራ ራሳችንን መዘጋጀት እንድንችል ዘንድ ጌታ ጸጋውን ያብዛለን። የታድሶ ልብ ይኖራችሁ፣ ለመቀበል የተዘጋጀ ልብ ይኖራችሁ። የተለመደው ልብ አይደለም፣ የተለመደው ኮንፈረንስ እንዳይሆን በኢየሱስ ስም እለምናችኋለሁ። በእውነትና በመንፈስ አምልከን የተጣለብንን የመጣልንን ጥሪ ተቀብለን ይህንን የፍቅርን መልእክት የኔ ነው ብለን ተቀብለን ከዓለም ከስጋ ከሰይጣን ተለይተን ነገ ሊመጣ ያለውን ጌታ ለመቀበል ለዚች ለሳምንቱ ኮንፈረንስ ራሳችንን ማዘጋጀት እንድንችል ዘንድ ጌታ ጸጋውን ያብዛልን። ያንን አይነት ልብ ጌታ ይስጠን። ይህንን የመጀመሪያውን ክፍል በዚህ ጨርሳለሁ። ጌታ ይባርካችሁ፣ ጸጋውን ያብዛላችሁ። አጭር ጸሎት አድርጌ ጨርሳለሁ። ታላቅና የተፈራ የተወደድክ የምትወደን አባታችንና አምላካችን ሆይ በዚህ ሰዓት ስለመጣልን ታላቅና ድንቅ ስለሆነው መልእክት እጅግ አድርገን እናመሰግንሃለን። ይህ የታድሶ መልእክት የታድሶ ልብ ከሌለ መልእክቱን መቀበል አንችልም። የግጻጼውን መልእክት በራድ ወይም ትኩስ አይደለህም ለብ ያልክነ እያልክ በግልጽ እየተናገርከን መስማት እንዳያቅተን መስማት አቅቶን እንዳንጠፋ ለእሳት ለማገዶ ከሚዘጋጁት ከሚበጠሩት ጋር እንዳንሆን የዛለም አምላክ እግዚአብሔር የታደሰ ልብ የታድሶውን ልብ እንድትሰጠን ዘንድ በኢየሱስ ስም ለምናለሁኝ። መልእክቱን የሚቀበል ልብ፣ የተዘጋጀ ልብ፣ ለእውነት ራሱን ቆርጦ ወስኖ የተሰጠውን ልብ፣ ወሳኝ ጥልቅ የሆነው ንስሐ የሚገባ ልብ፣ ነገ ልትመጣ ያለውን አንተን ለመቀበል ከዓለም ከስጋ ራሱን የለየውን ልብ እንድትሰጠን ዘንድ በኢየሱስ ስም ለምናለሁኝ። በመጣልን ቃል መሰረት መኖር እንድንችል ዘንድ ጸጋ ይብዛልን። እህቶቼን ወንድሞቼን ባርካቸው። ይህ መልእክት በልባቸው ሲመጣ ተቀብሎ ከራሳቸው አልፎ ለሌሎች መትረፍ እንዲችሉ እንድትረዳቸው ዘንድ በኢየሱስ ስም ጸልያለሁኝ። በሚቀጥሉት ፕሮግራም ላይ መንፈስ ቅዱስ ከሁላችንም ጋር ይሁን። በነገሮቻችን ሁሉ አንተ እጅ ጣልቃ ይግባ። በሕያው ልጅ በክርስቶስ ክብር ስም አሜን። Oh, my God.